Immersive learning. ሰላም ቤተሰቦች፣ በዚህ ቪዲዮ ደግሞ የጃቫስክሪፕት ኮርስን ይዘን መጥተናል። እንግዲህ እዚህ ቻናል ላይ እስካሁን ድረስ አጠቃላይ የዌብ ቴክኖሎጂ የሚባሉትን በተለይ በዚህ በዌብ ዴቨሎፕመንት ጁርኒ ላይ ሮድማፑን አይተን ነበረ። ከዚያ በኋላ በሮድማፑ ላይ ሶስት ዋና ዌብ ቴክኖሎጂዎች አሉ። እነሱም ኤችቲኤምኤል፣ ሲኤስኤስ እና ጃቫስክሪፕት ናቸው ብለን አይተናል። እንግዲህ ኤችቲኤምኤል እና ሲኤስኤስ ፉል ኮርስ አሳልፈናል። ወደኋላ ቼክ ማድረግ ትችላላችሁ። በዚህ ቪዲዮ ደግሞ ይዤላችሁ የመጣሁት ጃቫስክሪፕት ምንድን ነው የሚለውን አጠቃላይ ነው። ከዚህ ቪዲዮ በመቀጠል በተከታታይ ጃቫስክሪፕት ፍሮም መጀመሪያ አካባቢ ላይ ለቢግነር ሌቭል ይሆናል። ከዛ በኋላ እስከ አድቫንስ ድረስ በቅደም ተከተል እናያለን ማለት ነው። ተከታተሉን፣ እንቀጥላለን። እንግዲህ በዚህ ቪዲዮ ይዤ የመጣሁት ኢንትሮዳክሽን ፓርት ነው። ጃቫስክሪፕት ምንድን ነው የሚለውን አጠቃላይ ለኢንትሮዳክሽን የሚሆን ፓርቶችን ወደ ዋናው ክላሱ ከመግባታችን ምንድን ነው የሚለውን ለማሳየት ነው። በዚህ በኢንትሮዳክሽን ፓርቱ ደግሞ ጃቫስክሪፕት ምንድን ነው፣ የጃቫስክሪፕት ታሪኩ ምን ይመስላል፣ ምን አይነት ቨርዥኖች አሉት፣ እንዲሁም ጃቫስክሪፕትን እንዴት አድርገን ረን እናደርጋለን የሚለውን አጠቃላይ እነዚህን ኮንሴፕቶች እናያለን ማለት ነው። ሶ እንቀጥላለን። ጃቫስክሪፕት ምንድን ነው? ዋት ኢዝ ጃቫስክሪፕት የሚል ነው የመጀመሪያው ጥያቄ። እንግዲህ ሾርት አንሰሩ ደግሞ ኢት ኢዝ ኤ ፕሮግራሚንግ ላንጉጅ የሚል ነው። እንግዲህ ፕሮግራሚንግ ላንጉጅ ምን ማለት እንደሆነ አዲስ ለሆናችሁ ምንድን ነው ፕሮግራሚንግ ላንጉጅ ማለት? ኢት ኢዝ ኤ ላንጉጅ ፎር ራይቲንግ ኤ ኮድስ ነው። ባጭሩ ኮዶች የሚጻፉበት የኮምፒውተሮች የሚግባቡበት ቋንቋ ፕሮግራሚንግ ላንጉጅ ይባላል። ልክ ሰዎች የራሳቸው አማርኛ፣ እንግሊዝኛ፣ አረብኛ እንደምንለው ቋንቋ ለኮምፒውተሮች ደግሞ የተለያዩ ሲምፕሊፋይ ለማድረግ ኮዶችን ለመጻፍ የተለያዩ ስክሪፕቶችን ለመጻፍ ምናምን ለመጻፍ ፕሮግራሚንግ ላንጉጆችን ይጠቀማሉ ማለት ነው። በጣም ብዙ ከመቶ በላይ በጣም ብዙ ፕሮግራሚንግ ላንጉጆች አሉ። ከዚያ ውስጥ ጃቫስክሪፕት አንዱ ፕሮግራሚንግ ላንጉጅ ነው ማለት ነው። እንግዲህ ፕሮግራሚንግ ላንጉጅ ዋና ስራው ኮድ መጻፍ ነው። ኮድ ማለት ደግሞ ኤኒ ሶፍትዌር ኤኒቲንግ ማለት ነው። ሶፍትዌር ደግሞ ኮምፒውተሮች ምን ማድረግ እንዳለባቸው የሚነግር ይሆናል ማለት ነው። ሶ በዚህ መልኩ እኔው እና ኢንዲቴል ደግሞ እናያለን። ሶ እንግዲህ አጠቃላይ ፕሮግራሚንግ ላንጉጅን ስናይ በሁለት ይከፈላሉ፣ ኢንተርፕሬትድ እና ኮምፓይልድ ላንጉጅ ተብለው ማለት ነው። ኢንተርፕሬትድ የሚባሉት ላንጉጆች ምንድን ነው? ኖርማሊ ላይኖች ይጻፋሉ፣ ላይን ኦፍ ኮድስ ይጻፋሉ። ላይን ባይ ላይን ኢንተርፕሬት እንደ ስክሪፕት ቤዝድ ናቸው። ላይን ባይ ላይን ኢንተርፕሬትድ የሚደረጉ ማለት ነው። ላይን ባይ ላይን ማለት ነው። ኮምፓይልድ ላንጉጅ የሚባሉት ደግሞ መጀመሪያ ኮዱ ይጻፋል፣ ከዛ በኋላ ያ ሙሉ ኮዱን ላይን ባይ ላይን ሳይሆን ኮምፓይል ይደረጋል። የኮምፓይሌሽን ፕሮሰስ አለ። ኮምፓይለር የሚባል ሌላ ሶፍትዌር ይኖራል፣ ለኮምፓይለሩ ይሰጣል። ኮምፓይለሩ ኮምፓይል አድርጎ እንደገና በኋላ ወደ ማሽን ኮድ የሚቀይሩት በዚህ በጣም ውስብስብ ባለ ፕሮሰስ ነው ማለት ነው። ባጭሩ ግን እንግዲህ ይህ ኢንተርፕሬተር የሚባሉት እነዚህ እነ ጃቫስክሪፕት፣ እነ ፓይተን፣ እነ ፒኤችፒ፣ እነ ሬይልስ ባጭሩ ስክሪፕት ቤዝድ የሆኑ ኢንተርፕሬተር ላንጉጆች ሲሆኑ በኮምፓይሌሽን አካባቢ የሚያልፉት ደግሞ ጃቫ፣ እነ ሲ፣ እነ ሲ ሻርፕ እንዲሁም ሲ ፕላስ ፕላስ፣ ራስት፣ ጎ የመሳሰሉት እነዚህ ፕሮግራሚንግ ላንጉጆች በሙሉ ኮምፓይሌሽን ቤዝድ ናቸው፣ ኮምፓይልድ ላንጉጆች ይባላሉ። ሶ ጃቫስክሪፕት እንግዲህ ስክሪፕት ቤዝድ ነው፣ ኢንተርፕሬተር ከሆኑት ውስጥ አንዱ ላንጉጅ ነው ማለት ነው። ሶ ይህን ካየን አሁን ወደ ቀጣይ የጃቫስክሪፕት ሂስትሪ ምን ይመስላል የሚለውን ከመሰረቱ ወደ ዋናው ትምህርታችን ከመግባቱ በፊት እናያለን ማለት ነው። ሶ ጃቫስክሪፕት ወዝ ክሬትድ ባይ ብሪንዳን ኢክ ኦፍ ኔትስካፕ ኢን 1995 ነው የሚላችሁ። እንግዲህ ይህ ሰውዬ በፈረንጆቹ ማለት ነው 1995 ኔትስካፕ የሚባል ካምፓኒ፣ የአሁኑ ሞዚላ ማለት ነው ይህ ካምፓኒ፣ አሁን ላይ ሞዚላ የሚባለው ኔትስካፕ የሚባል ካምፓኒ አለ፣ በዛ ውስጥ የሚሰራ ሰው ነበረ። ሶ እንግዲህ 1995 ላይ የሆነ ታስክ ይሰጠዋል። ዌብ ፔጆች ኢንተራክቲቭ እንዲያደርጉ ተፈልገዋል እና ይህን ታስክ ተሰጠው ማለት ነው። ሶ እሱም ይችን ስክሪፕት ቤዝድ ፕሮግራሚንግ ላንጉጅ ክሬት አደረገ ማለት ነው በዛ መልኩ እና ስሟንም ሞች አላት። ከዚያ በኋላ ስሙን እየቀያየረ እንግዲህ ከሞቻ ተነስቶ ምን ላይ እንደደረሰ አሁን እንደምታዩት ነው። መጀመሪያ ላይ 1995 ላይ ብሪንዳን ኢክ የሚባለው ሰውዬ ክሬት ሲያደርገው ሞቻ አለው ስሙን። በዛው ዓመት ራሱ ኔትስካፕ ወደ ላይፍ ዋየር ቀየረው። 1996 ከአንድ ዓመት በኋላ ደግሞ ላይቭ ስክሪፕት አለው ስሙን ማለት ነው። ልክ 1997 ላይ ደግሞ ጃቫስክሪፕት ተባለ ማለት ነው። እንግዲህ ጃቫስክሪፕት የሚባለው 1997 ላይ ክሬት ከተደረገ ከሁለት ዓመት በፊት በኔትስካፕ ነው ማለት ነው።
ጃቫ ስክሪፕት ለምን ተባለ የሚለው ሌላ ራሱን የቻለ ዲቦት ነው። እንግዲህ ምንድን ነው በሰዓቱ 1997 ላይ የጃቫ ፕሮግራሚንግ ላንጉጅ በዛ በሶፍትዌሩ ኢንዱስትሪ አጠቃላይ በማርኬቱ ላይ በጣም የታወቀ የገነነ ነበረ። የጃቫ ፕሮግራሚንግ ላንጉጅ ማለት ነው። ጃቫ ፕሮግራሚንግ ላንጉጅ ከጃቫ ስክሪፕት ጋር የሚያገናኘው ነገር የለም፣ ግን በሰዓቱ ጃቫ የሚባል ነገር በጣም ብራንዱ ሙሉ በጣም የታወቀበት ጊዜ ነበር። ሶ ጃቫ ስክሪፕት በዛ መሀል ነው። ጃቫ ስክሪፕት በገነነበት ኖርማል የጃቫ ፕሮግራሚንግ ላንጉጅ በገነነበት ሰዓት የእሱ ስም በሚታወቅበት ሰዓት ስለወጣ ያን ብራንድ ኔም የጃቫን ማለት ነው ወደ ራሳችን ብናስገባ ነው አብሮ ታክል ለማድረግ እንዴት መሄድ እንችላለን? ያው ከቢዝነስ እና ከማርኬት አንጻር ማለት ነው እንዴት ይሆናል አሉ። ስክሪፕት ማለት ያው ስክሪፕት ነው፣ ጃቫ ስክሪፕት ስክሪፕት ስለሆነች ሶ ጃቫን የዛን ወሰዱና ገጣጠሙና ጃቫ ስክሪፕት አሉት ማለት ነው። ኖርማሊ ሲሉት ነበር ላይቭ ስክሪፕት ብሎት ነበረ። ላይቭ የምትለዋን ቀይረው ጃቫ ስክሪፕት አሉት ማለት ነው። በዚህ ምክንያት ነው ጃቫ ስክሪፕት የሚለው ስም የተሰጠው ማለት ነው። ይህ ነው እንጂ ጃቫ ስክሪፕት እና ጃቫ ግን ፕሮግራሚንግ አካል ምንም አይነት ግንኙነት የላቸውም። ያኛው ሌላ ቋንቋ ነው፣ ይሄኛው ሌላ ቋንቋ ነው ማለት ነው። ጀስት የማርኬት ጉዳይ፣ የብራንድ ጉዳይ፣ በሰዓቱ ያለውን እንትን ለማጠቀም ሲፈልጉ ነው እንጂ ወደዛ የወሰዱት ከእሱ ጋር ምንም አይነት ግንኙነት የላቸውም ማለት ነው። ጃቫ ራሱን የቻለ ኮምፓይልድ ቤዝድ ፕሮግራሚንግ ላንጉጅ ነው፣ ራሱን የቻለ ነው፣ በጣም ፓወርፉል ነው። እሱም በራሱ እንደዛ ነው። ከጃቫ ስክሪፕት ጋር ግን ግንኙነት የላቸውም ማለት ነው። ምናልባት ጃቫ እና ጃቫስክሪፕት ሲሉ በተለይ ኒውቢ ለሆኑ አዳዲስ ሰዎች ለቢግነሮች ያምታታቸዋል፣ ግን የተለያዩ ናቸው። ይህን ካላችሁ ሶ እንግዲህ የሂስትሪውን አይተናል። እንደምታዩት ሞቻ፣ ላይቭዋየር፣ ላይቭ ስክሪፕት፣ ጃቫስክሪፕት ተብሏል። ነገር ግን ሌላ ደግሞ ሌላ ጃርገን ወርዳለች፣ ኢክማስክሪፕት። ይህ ኢክማስክሪፕትስ ምንድን ነው? ከጃቫስክሪፕትስ ጋር ያለው ግንኙነት ምንድን ነው የሚል ነው የብዙዎች ጥያቄ። ሶ ኢት ኢዝ ስታንዳርድ ፎር ጃቫስክሪፕት እንግዲህ እንዴት ሆነ የሚለውን እንግዲህ 1995 ላይ ክሬት ሆኗል ጃቫስክሪፕት። ኢን 1996 ኔትስካፕ ማለት ክሬት ያደረገው ካምፓኒ ወይም ብሬንዳን የሰራበት የነበረው ማለት ነው ዲሳይድድ ቱ ሰብሚት ቱ ኢክማ ኢንተርናሽናል። ኢክማ ኢንተርናሽናል የሚባል ካምፓኒ አለ። ኢክማ ማለት አብሪቬሽን ነው፣ ኢሮፒያን ኮምፒውተር ማንፋክቸርስ አሶሲሽን ማለት ነው። ኢንተርናሽናል ይባላል። ዊዝ ሆፕስ ኦፍ ጌቲንግ ኢት ስታንዳርድ ላይ በሰዓቱ በሶፍትዌሩ ዓለም ያሉ ፕሮዳክቶችን እንደ ፈቃድ የሚሰጥ እንደ ስታንዳርዶችን የማውጣት ስራ የነበረው ፓወርፉል የነበረው ኢክማ ኢንተርናሽናል ነው ማለት ነው። ሶ ኢክማ የምትለዋ ይቺ ኢክማ የነበረችው ከዚያ የመጣች ና ማኑ ስክሪፕት ያው የጃቫ ስክሪፕት ናት። ሶ የኢክማ ስክሪፕት የስክሪፕት ኢክማ ስታንዳርድ ማለት ነው። ሶ ይሄ ኢክማ ስክሪፕት ለጃቫ ስክሪፕት እንደ ስታንዳርድ ቋንቋና ስም ተሰጠው ማለት ነው። ከዛ በኋላ ምንድን ነው የሆነው? 1997 ላይ ልክ በ1996 ፕሮፖዛሉ ከገባ በኋላ ለኢክማ ማለት ነው፣ ለዛ ለኢክማ ኢንተርናሽናል ለዛ ተቋም 1997 ላይ በአመቱ የመጀመሪያውን ቨርዥን 1.0 ኢክማ ስክሪፕት 1.0ን 1997 ላይ አወጣ ማለት ነው። በአመቱ 1998 ላይ ኢክማ ስክሪፕት ቨርዥን 2 ወጣ ማለት ነው። በአመቱ አሁንም 1999 ላይ ኢክማ ስክሪፕት ቨርዥን 3 ወጣ። ነገር ግን ቨርዥን 3 1999 ላይ ከወጣ በኋላ ቆም ማለት ለብዙ አመታቶች ዝም ብሎ ቀረ ማለት ነው። እንግዲህ እንደምታዩት ነው እንትኑን ለማውጣት ያህል 1997 1998 1999 ድረስ በተከታታይ ቨርዥን 1 ቨርዥን 2 ቨርዥን 3 ኤስ ወይም በአጽሮቱ ሲጻፍ ኤስ 1 ኤስ 2 ኤስ 3 እያለ መጣና ኤስ 4 ላይ ከ1999 ጀምሮ ቆመ ማለት ነው። ለአስር ዓመት ኦልሞስት ዋን ዲኬድ ማለት ነው ከቆየ በኋላ እንደገና ሌላ ቨርዥን 2009 ላይ ወጣ ማለት ነው። ይህ ሲወጣ ESC5 ተባለ። ሶ በዛ በብዙ ዓመት ምክንያት ES4 የምትባለው ቨርዥን 4 የምትባለዋ ተዘለለች ማለት ነው። ስለዚህ ኢክማስክሪፕት ቨርዥን 4 የሚባል የለም ማለት ነው ባጭሩ። ሶ ዲሴምበር 2009 ላይ ES5 ከወጣ በኋላ ወደ 2011 ከሁለት ዓመት በኋላ ላይ ደግሞ ES5.1 የሚል ቨርዥን ወጣ። 2015 ላይ እንደገና ደግሞ አራት ዓመት በኋላ 2015ቱ ES2 2015 ወይም በኖርማል ስሙ በአጭሩ ሲጸፋ ES6 የሚባለው ማለት ነው። አሁን ከረንት ላይ እየተጠቀምበት ያለው ማለት ነው 2018 ላይ የወጣ ነው 2015 ላይ የወጣ ነው። ከዛ በኋላ 2016 ወጣ በአመቱ ES 2016 ኦፊሻል ኔሙ ወይም በአጭሩ ES7 የሚባል ወጣ ማለት ነው። 2017 ላይ ES 2017 ተባለ። በአመተ ምህረቶቹ መሄድ ጀመረ ማለት ነው ከዚህ ከES6 ጀምሮ። ስለዚህ ES8 ተባለ 2018 ላይ የወጣው ES 2018 ተባለ። ከዛ ኢዲሽኑ ES9 ተባለ ማለት ነው። ሶ እስካሁን ድረስ ያለው የጃቫስክሪፕት ቨርዥን
ኢኤስ 2018 ላይ ከዚያ በኋላ 2020 ምናምን ሄዷል። እስካሁን ድረስ ኤስ 2018 ኤስ 9 ቨርዥን ላይ ደርሷል ማለት ነው። ይቀጥላል። አሁንም እንግዲህ አዳዲስ በተጨመረ ቁጥር የኢክማስክሪፕት ቨርዥኖች ይቀጥላሉ ማለት ነው። ይህን ይመስላል የኢክማስክሪፕት ቨርዥኖች። ሶ ሌላው እዚህ ጋር የሚጠየቁ ኮመንሊ የሚባሉ አስክ ኩዌስችኖች አሉ አባውት ጃቫስክሪፕት። የመጀመሪያው ሃው ዱ አይ ጌት ጃቫስክሪፕት ነው። ሌላኛው ዌር ካን አይ ዳውንሎድ ጃቫስክሪፕት። ሶስተኛው ኢዝ ጃቫስክሪፕት ፍሪ። እነዚህ ጥያቄዎች በተደጋጋሚ በጃቫስክሪፕት ወርልድ ፎር ቢግነር አካባቢ የሚጠየቁት ናቸው። አንሰር ዊል ቢ ለመጀመሪያው ዩ ዶንት ሃቭ ቱ ጌት ኦር ዳውንሎድ ጃቫስክሪፕት። ጃቫስክሪፕትን እንደ ሌሎች ፕሮግራሚንግ ላንጉጆች ዳውንሎድ ማድረግ የሆነ ቦታ ሄደ ማውረድ ምናምን አይጠበቅብህም ማለት ነው። ምክንያቱም ለምሳሌ ጃቫ ፓይተን ብትሉት መጀመሪያ ኤክስኩቴብል ፋይሉን ታወርዳላችሁ፣ ከዛ ይሁን ኤንቫይሮንመንታል ኮንፊግሬሽን ይኖራል ምናምን ምናምን። እንደዚ አይነት አድካሚ ጃቫስክሪፕት ላይ የለም ማለት ነው። ዋይ ለምንድን ነው የሌለው? ቢኮዝ ኢትስ ኦልሬዲ ረኒንግ ኢን ዮር ብራውዘር ኦን ዮር ኮምፒውተር ኦን ዮር ታብሌት ኦን ዮር ስማርትፎን። ሁላችሁም የኤኒ ዲቫይስ ማን ኤሌክትሮኒክ ዲቫይስ ታብሌት ሊሆን ይችላል፣ ኮምፒውተር ሊሆን ይችላል፣ ሞባይል ሊሆን ይችላል፣ ብራውዘር እስካለው ድረስ። ለምሳሌ ብራውዘር ማለት እንደ ክሮም፣ ሞዚላ፣ ኢንተርኔት ሚል ሊሆን ይችላል፣ የሞባይሎች ሳፋሪ ሊሆን ይችላል፣ ኤኒቲንግ ምንድን ነው የሚባለው ኦፔራ ሊሆን ይችላል ምናምን የሚባሉ ብራውዘሮች እስካሉ ድረስ እነሱ እስካሉ ድረስ ሁልጊዜ እየተጠቀማችሁበት ነው ባይ ዲፎልት ማለት ነው። እንደገና ፍሪም ነው ማለት ነው። ሁሉም ሰው ብራውዘር የሚጠቀም ሁሉ አወቀውም አላወቀውም እየተጠቀመው ነው ማለት ነው ጃቫስክሪፕት። ሶ ይህን ካል እንግዲህ ጃቫስክሪፕትን ተምሬ ዌር ቱ ዩዝ ጄስ መማሬ የት ልጠቀመው ምን ልሰራበት ነው የሚለው ነው ሌላኛው ጥያቄ። ለሱ መልሱ ምንድን ነው? አንደኛ ብራውዘር ቤዝድ አፕሊኬሽን ለመስራት ከፈለጋችሁ ኤኒቲንግ ዌብ አፕሊኬሽን ዌብ ዴቨሎፕመንት ሪሌትድ ነገር በሙሉ ጃቫስክሪፕት ጋር የተገናኘ ነው። ስለዚህ ኤኒ ዌብ አፕሊኬሽን ለመስራት ኢንተርኔት ላይ የሚሮጥ ነገር በሙሉ የሚሰራው ጃቫስክሪፕት ቤዝድ ነው ማለት ነው። ስለዚህ ያን ለመስራት ይጠቅማቸዋል። በጣም ብዙ በመቶ በሺዎች የሚቆጠሩ ፍሬምወርኮች የወጡት በዚህ ብራውዘር ቤዝድ ሆኑ እና ሪአክት እና አንጉላር ቪው የሚባሉ በሙሉ ከጃቫስክሪፕት የወጡ ናቸው ማለት ነው። ሶ ብራውዘር ላይ ያሉትን ነገሮች በዛ መልኩ ነው። ዋት አባውት ዴስክቶፕ አፕሊኬሽን የኮምፒውተር አፕሊኬሽን መስራት ብትፈልጉ በሱም ላይ ለሱ ስፔሲፊካል ጃቫስክሪፕትን ተጠቅሞ የተሰሩ ፍሬምወርኮች አሉ። ለምሳሌ ኤሌክትሮን የሚባለው ፍሬምወርክ ለዴስክቶፕ አፕሊኬሽኖችን ለመስራት የሚጠቅም ፍሮም ዘን ሳይድ ጃቫስክሪፕትን ፕሮግራሚንግ ላንጉጅ የሚጠቀም ነው ማለት ነው። ሌላኛው ደግሞ ሰርቨር ቤዝድ አፕሊኬሽኖችን ሰርቨር ሳይድ አፕሊኬሽኖችን ለመስራት ከፈለጋችሁ ኖድ ጄስ በጃቫስክሪፕት የተጻፈ ነው። ኖድ ጄስ ቤዝድ ሌሎች ባክኤንድ ፍሬምወርኮች እነ ኤክስፕረስ እነ ባክቦን ምኖችም የተለያዩ ኤምበር ጄስ ምናምን የሚባሉ ሌሎች ብዙዎች የሰርቨር ሳይድ ፍሬምወርኮች ማለት ነው በኖድ ጄስ ጋር የተገናኙ ናቸው። ኖድ ጄስ በጃቫስክሪፕት የተጻፈ ነው። ስለዚህ ሰርቨር አፕሊኬሽንን በቀላሉ መስራት ትችላላችሁ ማለት ነው። ሌላኛው ሞባይል ነው። እንግዲህ ሞባይል ደግሞ አስ ሪአክት ኔቲቭ የሚባለው ለምሳሌ ኤኒ ሞባይል አፕሊኬሽን ለመስራት የምንጠቀምበት የሪአክት ቤዝድ ፍሬምወርክ ነው ማለት ነው። ስለዚህ ጃቫስክሪፕትን ያወቀ ሰው የሞባይል አፕሊኬሽን መስራት ይችላል፣ የሰርቨር አፕሊኬሽኖች ሊሰራ ይችላል፣ ዴስክቶፕ አፕሊኬሽኖች፣ ኮምፒውተር አፕሊኬሽኖችን መስራት ይችላል፣ ብራውዘር ቤዝድ አፕሊኬሽን ዌብ አፕሊኬሽኖችን መስራት ይችላል ማለት ነው። ሶ ጃቫስክሪፕት በጣም ከሌሎች ለየት የሚያደርገው እንደዚህ በሁሉም ቦታ መገኘቱ በራሱ ነው። ማርኬቱ ላይ በጣም ተፈላጊ የሆነ ፕሮግራሚንግ ላንጉጅ ነው ማለት ነው። ሶ ይህን ካልን ሀብቱ ረን ጃቫስክሪፕት ነው ሌላኛው ጥያቄ። እንግዲህ ጃቫስክሪፕትን እንዴት ረን እናደርገዋለን፣ እንዴት እንጠቀመዋለን የሚለው ነው። ሶ ለዚህ መጀመሪያ ላይ እንግዲህ ጃቫስክሪፕት ረን የሚሆነው ጃቫስክሪፕት ኢንጂንስ የሚባል ነገር አለ። ጃቫስክሪፕት ኢንጂንስ የሚባሉት የሶፍትዌር ኮምፖነንት ዛት ኤክስኪዩት ጃቫስክሪፕት ኮድ ነው። ሶፍትዌር ኮምፖነንት ነው። ስራቸው ጃቫስክሪፕት የተጻፉ ጃቫስክሪፕቶች ኮዶችን ኤክስኪዩት ማድረግ ነው። ነገር ግን እነዚህ ነገሮች ዳውንሎድ የምናደርጋቸው ሳይሆን ጃቫስክሪፕት የምትጠቀሙበት ቦታ ላይ ባይዲፎልት የሚቀመጡ ናቸው። ለምሳሌ ብራውዘር ከሄዳችሁ ብራውዘር በራሱ ጃቫስክሪፕት ኢንጂኖች ውስጡ ተገጥመውለታል ማለት ነው። ሶ ብራውዘር ኤክስኪዩት የሚያደርገው ጃቫስክሪፕት ኮድን እነዚህ ኢንጂኖች ስላሉ ነው። እነማን ናቸው እነዚህ ኢንጂኖች ግን? እንግዲህ አሁን ላይ በጣም ፖፑላር የሆኑት ኢንጂኖች እነዚህ ናቸው። የመጀመሪያው ቪኤት ይባላል። ይሄ ቪኤት የሚባለው በጉግል የተሰራ መጀመሪያ አካባቢ ላይ ለክሮም ኦፕሬቲንግ ማነው ለክሮም ብራውዘር የተሰራ ጃቫስክሪፕት ኢንጂን ነበረ። ነገር ግን በኋላ ላይ የክሮሚየም ኦፕን ሶርስ ያደረጉት ክሮሚየምን ማለት ነው እና ክሮሚየም ምን ቤዝድ አድርገው የሚሰሩ ሌሎች ኦኤስም ካሉ ቪኤት ኢንጂን ይኖራቸዋል ማለት ነው በውስጡ። ለክሮሚየም አሁን ላይ እነ ማይክሮሶፍት ኢጅ እነ ክሮም ራሱ በጣም ሌሎችም
ብራውዘሮች ክሮሚየም ቤዝድ ይሄ ክሮሚ የሚባለው የኦፕን ሶርሱ ነው። እሱን ተጠቅመው የተለያዩ ሶፍት ብራውዘሮች ይሰራሉ ማለት ነው። ስለዚህ በዛ መልኩ ይታያል። ሌላኛው ስፓይደር መንኪ ነው። ስፓይደር መንኪ የሚባለው ደግሞ የሞዚላ ፋውንዴሽን ማለት ነው። ሞዚላ የሚባለው የፋየርፎክስ የሞዚላ ፋየርፎክስ ብራውዘር የሱ ማለት ነው። ሶ ለሱ ለዚህ ለሞዚላ ፋየርፎክስ እንደ ኢንጂን እንደ ጄኤስ ኢንጂን የሚጠቀሙበት ስፓይደር መንኪ ይባላል ማለት ነው። እነሱ ናቸው የሰሩት። ሌላኛው ደግሞ ሳፋሪ የሚጠቀመው ጃቫስክሪፕት ኮር የሚባለው ጃቫስክሪፕት ኢንጂን ነው። ይህኛው ጃቫስክሪፕት ኢንጂን ደግሞ ምንድን ነው? ሳፋሪ የአፕል ኮምፒውተሮች ለሞባይላቻቸውም ሳፋሪ ለሚጠቀሙ ለአፕል ኮምፒውተሮቻቸውም ለአይፎናቸውም የሚጠቀሙት ብራውዘር ሳፋሪ ስለሆነ ለነሱ የራሳቸው ጃቫስክሪፕት ኤንጅ ክሬት አደረጉ ማለት ነው። እሱም ጃቫስክሪፕት ኮር ይባላል። እንዲሁም መጀመሪያ ላይ ኤጅ ክሮሚየም ከመጠቀም በፊት ማይክሮሶፍት ደግሞ ቻክራ የሚባል ኢንጂን ይጠቀም ነበረ ማለት ነው። ሶ ፖፑላር የሚባሉት እነዚህ ናቸው ማለት ነው። እንግዲህ እያንዳንዶቹ ብራውዘሮች ሁሉም የራሳቸው ጃቫስክሪፕት ኤንጂን አላቸው። ጃቫስክሪፕት ኤንጂን ደግሞ ስራው ምንድን ነው? ጃቫስክሪፕት ኮዶችን ኤክስኪዩት ማድረግ ይሆናል ማለት ነው። ሶ እንደዛ እናደርጋለን ማለት ነው። ሶ ሀው ቱ ረን ፕሮግራሙን ኮድን እንግዲህ እንዴት አድርገን ረን እናደርጋለን የሚለውን ሌላኛው ጥያቄ። ሶ የመጀመሪያው ብራውዘር ላይ ከሆነ የምናደርገው አዲንግ ጃቫስክሪፕት ኢንቱ አን ኤችቲኤምኤል ዶክመንት ነው። ኤችቲኤምኤል ዶክመንታችሁ ላይ ጃቫስክሪፕት ኮዳችሁን በማስገባት ያ ብራውዘር ረን እንዲያደርገው ኤክስኩት እንዲያደርገው እናደርጋለን ማለት ነው። ነገር ግን ጃቫስክሪፕትን ወደ ኤችቲኤምኤል በምን መልኩ አድ እናደርጋለን የሚለው ደግሞ ሶስት መንገዶች አሉ። የመጀመሪያው ኢንላይን ነው። ሁለተኛው ኢንተርናል ነው። ሶስተኛው ኤክስተርናል ነው። ይህን ልክ ሲኤስኤስን እንደምናስገባው ብላችሁ ማሰብ ትችላላችሁ። ኢንላይን የሚባለው አንድ የኤችቲኤምኤል ኤሌመንት ይኖራል። እዛ ኤሌመንት ውስጥ ኢንላይን ውስጥ የሆነ ኤክስኪዩቲብል ጃቫስክሪፕት ፈንክሽን ወይም ኤኒ ስቴትመንት ማስቀመጥ ትችላላችሁ ማለት። ኢንተርናል የሚባለው ደግሞ ሄድ ፓርቱ ላይ ማለት ነው። ኤክስተርናል የሚባለው ደግሞ ኖርማሊ ለብቻው አንድ ኤክስኪዩቲብል ፋይል የጃቫስክሪፕት ፋይል ዶት ጄስ ብላችሁ ክሬት ታደርጋላችሁ። ከዚያ በኋላ በሊንክ ያን ኤችቲኤምኤል ዶክመንታችሁን እና ያንን ስክሪፕት ታገናኙታላችሁ ማለት ነው። በዛ መልኩ ይሆናል። ከዚህ በመቀጠል የምናየው ደግሞ ኮድ ኤዲተሮች የሚባላል። ኮድ ኤዲተር ምንድን ነው? ኢት ኢዝ ፕሌስ ዌር ፕሮግራምስ ስፔንድ ሞስት ኦፍ ዜር ታይም። ኮድ ኤዲተር የሚባሉት እንግዲህ ኮድ የሚጻፍባቸው እነዚህ አሁን የምንላቸውን ኤክስኪዩቲብል ፋይሎች የምንጠቀምባቸው የምንጽፍባቸው ቱሎች ናቸው። እንግዲህ የተለያዩ መንገድ ሊሆን ይችላል። የመጀመሪያው አይዲኢ ነው፣ ቴክስት ኤዲተር አለ። ዴቨሎፐር ኮንሶል ደግሞ የምናይበት ነው። እንደ ቱል ነው፣ እንደ ቱል መጠቀም ይችላል። አይዲኢ የሚባለው ሲተነበን ያው አብሪቬሽን ስለሆነ ኢንተግሬትድ ዴቨሎፕመንት ኤክስኪዩሽን ማለት ነው። በጣም ፖፑላር ናቸው እነዚህ። ለሆነ ስፔሲፊክ ታስክ ብቻ አይደለም፣ በጣም ፍሬምወርክ ቤዝድ ሁሉንም ነገር እዛው የሚጨርስላቸው ነው። ቴክስት ኤዲተር የሚባለው ደግሞ ኖርማል ቴክስት ኤዲተሮች አሉ እና በጣም ጥቂት የሆኑ ኖርማሊ ኖትፓድ ለምሳሌ ያለች ኖትፓድ ብቻዋን ቴክስት ብቻ ነው ጽፎ እሱን ኤክስቴንሽኑ በማሰማመር ብቻ ፕሮግራሚንግ ላንጉጅን መጻፍ ትችላላችሁ ማለት ነው። ነገር ግን ማርኬቱ ላይ በጣም ብዙ አይነቶች አሉ። ለምሳሌ እነ ፓይቻርም አሉ። እንደ አጠቃላይ የፕሮግራሚንግ ላንጉጅ አይዲዎችን ለማየት ከፈለግ እነ ቪዥዋል ስቱዲዮ ኮድ አለ፣ እነ ሰብላይም ቴክስት፣ ቪም፣ ኢማክስ፣ ስፓይደር፣ አተም፣ ጁፒተር፣ ኤክሊፕስ፣ ኢንተሊጅ፣ ኖትፓድ እነዚህ በሙሉ አይዲዎች ናቸው ማለት ነው። እነዚህን ከፈለጋችሁት እንደ ፍላጎታችሁ ተጠቅማችሁ ኮዳችሁ መጻፍ ትችላላችሁ ማለት ነው። በት ማይ ሪኮመንዴሽን ፍሮም ከነዚህ ውስጥ ማለት ነው ጃቫስክሪፕትን ለመጠቀም ቪኤስ ኮድ ወይም ቪዥዋል ስቱዲዮ ኮድ የሚባለው በጣም እንደምታዩት ኒት ናት፣ አጻጻፉ ከለር ቤዝድ ናት። ለማንኛውም ቀለል ያለ ነገር ነው፣ እሷን መጠቀም አይ ሪኮመንድ። በጣም ቀላል ናት። እንግዲህ እንደ ፍላጎታችሁም ሌላ መምረጥ ትችላላችሁ። ሌላኛው ኮዳችሁን በተለይ ዲበጊንግ አካባቢ ላይ ለምትሰሩ ሞር ፖፑላር እየሆናችሁ ኤለመንቶቻችሁ ማየት ስትፈልጉ ደግሞ ዴቨሎፐርስ ቱል የሚባል ቱል አለ። ይህ ቱል ብራውዘሮች ላይ ያለ ነው። እንዴት እንደሚሆን ወደፊት የምናየው ነው። ነገር ግን እሱን እንጠቀማለን በተለይ በተለይ ለዲበጊንግ የሚባለው ሁሉም ብራውዘሮች ዋና እነዚህ ሚሚን የሚባሉ እነ ፋይርፎክስ ላይ እነ ክሮም ላይ ምናምን አሉ ለማለት ነው። ይህ ቱል እሱን ተጠቅመን እንዴት እንሰራለን የሚለውን ወደፊት እናያለን ማለት ነው። ሶ በአጠቃላይ ግን እንደ ኢንትሮዳክሽን እስከዚህ ድረስ ነው የምናየው። የዛሬው በዚሁ ይበቃናል። ቀጣይ ቀጥታ ወደ ኮርሳችን ገብተን ጃቫስክሪፕትን እንማራለን ማለት ነው። ለአሁን ሰላም።